ጤና ስጥልኝ ውድ የምርኩዝ ሚዲያ ተከታታዮች፣ እንደምን ከረማችሁ? ሰላም ናችሁ? ሰላማችሁ ይብዛ። እኔ ደህና ነኝ። ዛሬ ደግሞ ትወዱታላችሁ፣ ትማሩበታላችሁ፣ ትዝናኑበታላችሁ ብዬ ያሰብኩትን በቴክኖሎጂ ቲፕስ በቴክኖሎጂ ቅኝት ተመልሻለሁ። እሱም ፌስቡክ ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ነባሮቹ ቤተሰቦች ደግሞ ላይክ በማድረግ ጀምሩ። ቀጥታ ወደ ቪዲዮ። እንግዲህ ምን መሰላችሁ ወገኖቼ፣ ፌስቡክ በጣም በጣም መጥፎ ነገር እየሰራ ነው። አሁን በቀላል መንገድ ምን ያህል ብዙዎቻችን ፌስቡክ እየተጠቀምን እንጂ እየተጠቀመብን መሆኑን እንደማናውቅ ሁላችንም ልንገነዘብ ይገባል። በቀላል መንገድ አሳያችኋለሁ። እሱንም አባካችሁ ሁላችሁም ስቴፕ ባይ ስቴፕ ቀስ ብዬ አሳያችኋለሁ። ተከታተሉኝ፣ ትወዱታላችሁ፣ ትጠቀሙበታላችሁ። እስከ መጨረሻው ድረስ ካልተከታተላችሁኝ ላይሰራላችሁ ይችላል። ፌስቡክ በየትኛውም የምትጠቀሙት በብራውዘር ሊሆን ይችላል፣ በዚህ በላይት በምትለው አፕሊኬሽን ሊሆናል፣ በትልቁ አፕሊኬሽን ሊሆናል፣ በሌላ የትኛውንም ፌስቡክ ሜቶድ የምትጠቀሙ ሰዎች ከዛሬ ጀምሮ ሴቲንጉን ታስተካክላላችሁ። ከፌስቡክ ስለላ ነጻ ሆናችሁ ትጠቀማላችሁ። እስከ መጨረሻው ግን ይሄን ቪዲዮ ተከታተሉት። ስቴፕ ባይ ስቴፕ አሳያችኋለሁ። ተከተሉኝ። እስከ መጨረሻ ድረስ ማቋረጥ አይፈቀድም፣ አይፈቀድም። ይቅርታ፣ የግድ አንድ በአንድ ላሳያችሁ ስለፈለግኩ ነው። ይቅርታ፣ ሁላችሁም እንድትከተሉኝ። ለምንድን ነው ስክሪኑ ላይ አንድ በአንድ ላሳያችሁ ስለፈለግኩኝ ነው። እንደምታዩት ፌስቡክ እኔ በላይት በምትለው በዚችኛዋ ነው ምን የምጠቀመው። ይኸው በዚችኛዋ፣ ያው እንደምታወቀው ደግሞ ካጠገብ ባለው በዚህ በፕሌይ ስቶር ላይ ነው የሚገኘው። ሁላችሁም ሳታውቁት አልቀራችሁም። በሌላ መንገድ በብራውዘርም የምትጠቀመው ካላችሁ ሴቲንግ፣ የፌስቡክ ሴቲንግ ማስተካከል ግዴታ ነው፣ ግዴታ ነው፣ ግዴታ ነው። ምን መሰላችሁ፣ ብዙ ጊዜ ፌስቡክ ማንኛውንም በስልካችሁ ላይ ያለውን አካውንት ያለበትን ነገር በሙሉ ሰብስቦ ይሰልላችኋል። ራሱ ፌስቡክ ኢሜይል፣ ዋትሳፕ፣ ኢሞ፣ ሌላም ሌላም፣ ቴሌግራም፣ የትኛውም ፓስወርድ ያለበት እቨን የባንክ አካውንታችሁ ቢሆን ለምሳሌ ሌሎች ለምሳሌ የራይድ ቢሆን ፈረስ፣ የትኛውም አካውንት ያለበትን ነገር በሙሉ በጣም ይሰልላችኋል፣ ሰብስቦ ይዛችኋል፣ ያውቃል። በተለይ ዩቱበሮች ደግሞ ገንዘባችሁን ለመቀበል ስትሉ በተለይ በዶላር ስለሆነ የምትሰሩት በጣም ነው የምትሰለሉት። ከዩቱበሮችም ውጪ ሌሎችም ሰዎች በጣም እየተሰለላችሁና ገንዘባችሁን እየተበላችሁ ነው። ስለዚህ ይህንን ሴቲንግ ታስተካክላላችሁ። ከዚህ በኋላ ከስጋት ነጻ ሆናችሁ እንደምትጠቀሙ ሙሉ እርግጠኛ ነኝ። ቀጥታ እችኛውን ፌስቡኳን ነካ አድርገን እንከፍታታለን። ነካ አድርገን ከፈትናት። ይቅርታ ጨለማ ውስጥ ስለሆነ ነው ራሴን እየቀዳው ለእንተን ለማለት ፈልጌ ነበረ፣ ነገር ግን ስለሌለ ተዋለው። ችግር የለውም። መጀመሪያ ይኸው ፌስቡክ ከፍቶልኛል። ከዛ ቀጥታ እዚች ጋ በጎን በኩል ያለችዋን
እቺን ሶስት ነጠብጣብ እዚች ጋር እንከፍታታለን። እሷን አንድ ጊዜ ክሊክ ስናረጋት ሴቲንጎቹ እንደዚህ ተከፈቱ። ይኸው ከዛ ቀጥታ ምን ታደርጋላችሁ? ወደ ታች ዝቅ ዝቅ እያረጋችሁ እዚች ጋ ይኸው ሴቲንግ የምትል ይኸው እዚች ጋ በተናለች። እችኛዋን አንድ ጊዜ ትከፍቷታላችሁ። ተከፈተ። ይኸው እንደዚህ ነው ሴቲንጉ ይመጣል። ከፍ ከፍ ታደርጉታላችሁ። ይኸው እንደዚህ ከፍ ከፍ ታደርጋላችሁ። ይኸው እንዲህ ከፍ ከፍ ታደርጋላችሁ። ዋናው ጉዳይ ጋር ደረስን። ይኸው እዚች ጋር ፌስቡክ አክቲቪቲ ይላል። ይኸው ይሄ ጋ ነው። በደንብ ይዩት ወይ ይሄንን ቪዲዮ ከፍታችሁ ስቴፕ ባይ ስቴፕ እኔ የማደርገውን እየተከታተላችሁ ማድረግ ትችላላችሁ። አለበለዚያ ደግሞ በደንብ ካያችሁ ወይ ኖት ይዛችሁ መጨረሻ ላይ ስቴፕ ባይ ስቴፕ ይሄንን እንትን ማድረግ አለባችሁ። ቀጥታ አንዴ እናካ እናረጋትና እንከፍታለን። አያችሁ አያችሁ ጉዳችንን እንዳለ ይሄ እስከዚህ ድረስ ይኸው አያችሁ። ይሄ ማናቸውንም ስልካችሁ ላይ ያለውን አፕሊኬሽን እናንተ ኢሜይል ያስገባችሁበት ፓስወርድ ያስገባችሁበት ማአት ይኸው እችኛውን ነጥቧን በነካ ማአት አፕሊኬሽን እንደሚዘረዝር እርግጠኛ ነኝ። ይኸው እዚህ ጋር ይሄ የትሩ ኮለር ኪቦርድ እንኳን ሳይቀር የእናንተ እንዳጋጣሚ ፓስወርድ የጻፋችሁበት የተነካካችሁበት ነገር በሙሉ ሪከርድ እያደረገ እዚህ ጋር ይይዝላችኋል ማለት ነው። አያችሁ፣ በጣም ጉድ ሰርቶናል። እየተሰለላችሁ ነው ገንዘባችሁን። የባንክ አካውንት እኛ ሀገር ነው እንጂ በተለይ ክሬዲት ካርድዳቸውን ሁሉ ምናምን እዚህ ላይ ነው፣ በቃ በሶሻል ሚዲያቸው ላይ ነው ሁሉም ነገር በፌስቡክ ቁጥጥር ስር ነው ያለው። አያችሁ። ስለዚህ ከዛሬ ጀምሮ ይሄንን ክሊር እናደርገዋለን። ሁለተኛ ተመልሶ እንዳይሰልለን እናደርጋለን። ቀጥታ ስቴፕ ባይ ስቴፕ ተከተሉኝ። ከዛ ዝቅ ብለን እዚች ጋር እንደምታዩት እዚች ጋር ክሊር ሂስትሪ የምትለው ነው። ዲስኮኔክት ኦፍ ፌስቡክ አክቲቪቲ ሂስትሪ ፍሮም ዩር አካውንት ይላል። ፌስቡክን ከየትኛውም የእናንተ አካውንት ከባንክ አካውንታችሁ ከሶሻል ሚዲያ አካውንታችሁ ከሌላም ዲስኮኔክት ለአንዴና ለመጨረሻ አድርግ ይላል። እሷን አንድ ጊዜ ቺም በቀይ ያከበብኳትን ቦታ እሷን አንድ ጊዜ ክሊክ እናረጋታለን። ከታች ክሊር ሂስትሪ ይላል። ይሄው ከታች በሰማያዊ መደብ ላይ ክሊር ሂስትሪ የሚል አለ። እሱን አንድ ጊዜ ክሊር እነኳለን። ከዛ አያችሁ እንዳለ ጥርግ አርጎታል። ይኸው ጥርግ ክሊር ሂስትሪ። ከዛ ሁሉንም እንዳለ ባንዴ ድልት አርጎታል። ክሊር ሂስትሪ ብለነዋል። ወደ ኋላ ስንመለስ አያችሁ ቅድም አካውንቶቹ የነበረበት ቦታ በሙሉ ይኸው እዚህ ጋር በቀይ ያከበብኩበት አካውንቶቹ በሙሉ ወጥተዋል ማለት ነው። አያችሁ አሁን ለአንዴ አሁን አንድ ጊዜ ብቻ ክሊር አረግን ማለት ለመጨረሻ ሁለተኛ አይሰልለንም ማለት አይደለም፣ ተመልሶ ይገባሉ። ስለዚህ ለአንዴና ለመጨረሻ ጊዜ ምንድን ነው የምናደርገው? ከፌስቡክ ጋር ያለንን የመሰለል እንትናችንን ይኸው አንዴ እንቆርጣለን ማለት ነው። እችኛውም ከዛ ወዴት እንሄዳለን? ማኔጅ ዩር ኦፍ ፌስቡክ አክቲቪቲ ይላል። ቪው አክቲቪቲ ሼርድ ዊዝ አስ ባይ ቢዝነስ አንድ ኦርጋናይዝ ዩር ቪዚት ፌስቡክ ይላል። እሷን አንድ ጊዜ እችኛዋን ማለት ነው፣ እችን አንድ ጊዜ ይኸው በቀይ ያከበብኳትን እሷን አንድ ጊዜ ክሊክ እናደርጋታለን። ሁለተኛ እንዳትሰለል አንተ ስለመሆን አሁን ክሊር ያረግከው አንተ ስለመሆን እርግጠኛ ልሁን ይላል። እዚች ጋር የፌስቡክ ፓስወርድን አስገባ ይላል። እዚህ ጋር እኔ ፓስወርድን አስገባለታለሁ። ይቅርታ
ፓስወርዳችሁን በትክክል ማስገባት ይኖርባችኋል። ከዛ እንዲህ ከጨረስን በኋላ እችኛዋን የዚች ጋ ይኸዋ ይታያችኋላል። ከላይ በነጩ መደብ ላይ ፓስወርድ ነው። ከታች ሰማያዊዋን ኮንቲኒ የምትለው ወይም በቀይ ያከበብኩበት ቦታ ኮንቲኒው እንላለን። አያችሁ፣ ዋው ክሌር ሂስትሪ። ይኸው ለአንድ ለመጨረሻ ጊዜ ይችኛዋን ክሌር ሂስትሪ እነካታለን። ከዛ አያችሁ፣ ይችኛዋን ክሌር እንላለን። ድጋሚ ክሌር ሂስትሪ እናረጋታለን። ይኸው በቃ አለቀ። አሁን ከዚህ በኋላ አካውንታችን አይሰለልም፣ እኛም በንተን አንሰለልም፣ ነጻ ሆነን እንኖራለን ማለት ነው። ለምሳሌ ተመልሰን ቼክ ማድረግ እንችላለን ካስፈላጊ ከሆነ። ይኸው ኦፍ፣ እዚህ ጋር ኦፍ ፌስቡክ አክቲቪቲ ይላል። እዚችኛውን በቀይ ያከበብኩበት ቦታ ስንከፍት ነው አካውንታችን እንደ አንድ ቦታ ተሰብስቦ በፌስቡክ እየተሰለለ ፓስወርድ አካውንት ቁጥር ያለበት ሁሉ እዚህ ተሰብስቦ እየገባ ፌስቡክ ለፈለገው ሰው እንደሚያደርገው ገንዘባችንን የሚያስበላን እዚህ ጋር ሆን። በተለይ ሀከሮች በቀላሉ ፌስቡካችንን ሀክ አረጉብን። እዚች ጋር ገብተው የትኛውንም አካውንታችንን ማግኘት ይችላሉ። የባንክ አካውንታችን፣ የፌስቡክ፣ የቴሌግራም፣ የዩቱብ አካውንት ኢቨን ዩቱባችን እንኳን ኦልሬዲ ሊዘጋብን፣ ፓስወርዱ ሊቀየርብን፣ ስልኩ ሊቀየርብን ለስንት ለዘመናት የለፋንበት ስንት ደክመን ቪዲዮ የሰራንበት ሞኔታይዝ ካደረግን በኋላ በቀላሉ ፌስቡካችንን ሀክ በማድረግ ብቻ ፓስወርዱን በማግኘት አካውንቱን ሙሉ በሙሉ ወደ ራሳችሁ አድርገው ለዘመናት እኛ የደከምንበትን ቪዲዮ የራሳችሁ መጠቀሚያ የሌቦች መዝረፊያ እንዳንሆን ፌስቡክ እንዳይሰልለን ማድረግ ወሳኝ ነው። በተለይ ለዩቱበሮች፣ ዩቱበር ብቻ አይደለም ሌሎችም ሰዎች በዚህ በፌስቡክ ምክንያት ይጎዳሉ። ግን በተለይ ዩቱበር ዩቱብ ላይ ትንሽ የሆነ ነገር ለመስራት በት በት የምትሉ አዳዲስ ዩቱበሮች፣ አዳዲስ ጀማሪ ዩቱበሮች እንደ እኔ ደከም እያላችሁ ያላችሁ ቀን ከሌሊት እየደከማችሁ ቪዲዮ የምትጭኑ ሌሎች ሰዎችን ለማስተማር የምትደክሙ የድካማችሁ ዋጋ የድካማችሁን ፍሬ እንዳትብሉ፣ በሀከሮች በሌቦች በዘራፊዎች እጅ እንዳትወድቁ ፌስቡክ ሴቲንጋችሁን ማስተካከል እንዳትሰለሉ ማድረግ። ሀከሮች ሞቶ ተሟሙቶ የማንንም ፌስቡክ ሀክ ለማድረግ ቀን ከሌሊት ይለፋሉ። ስለዚህ ወይ ፌስቡክ አለመጠቀም ነው፣ ፌስቡክ ሙሉ በሙሉ ከስልክ ላይ ማስወገድ ነው፣ አለበለዚያ ደግሞ ይሄን ሴቲንግ በትክክል አስተካክሎ መጠቀም ነው። ያለበለዚያ ግን አንድ ቀን ሁሉ ነገር አስረክባችሁ ቁጭ እንደምትሉ እያወቃችሁ መሆን አለበት። ወደ አሁን ክሊር ያደረግነውን ቼክ እናደርጋለን። ወደ ኦፍ ፌስቡክ አክቲቪቲ ተመልሰን እንገባለን። አያችሁ እንዳለ ክሊር አድርጓል። ቅድም እንዳለ አካውንቴ ዩቱብ ሳይቀር ቴሌግራም ሳይቀር ብራውዘሮቼ ፌስቡክ የከፈትኩበት ዩቱብ የከፈትኩበት የተለያዩ ኢሜይል የከፈትኩበት ብራውዘሮች በሙሉ ፓስወርድ ያስገባውባቸው በሙሉ እዚህ ጋር ተሰብስበው ነበረ። አሁን ክሌር አድርጌያቸዋለሁ። ይኸው ነጻ ነኝ። ከዚህ በኋላ ተመልሶ ፓስወርዴን አስገብቼ ሁለተኛ እንዳሰልለኝ ብዬ ትእዛዝ ሰጥቼዋለሁ። ዘግቻለሁ። ሁለተኛ አይሰልለኝም ማለት ነው። ስለዚህ አንድ ኦፕሽን ለመጨረሻ ጊዜ እንሞክራለን። ከዛ ሞር ኦፕሽን የምትለዋ ላይ እንገባለን። ከዛ ሁሉም ሰላም ነው፣ ተመልሰን እንወጣለን። ከዛ ማኔጅ አክቲቪቲ የምትለዋ ላይ እንገባለን። ሁሉም አሁንም እዚች ጋር ሁሉም ሰላም ነው። ክሊር ሂስትሪ ላይ እንገባለን። ይኸው ሰላም ነው፣ ሰላም ነው፣ ሰላም ነው።
ከዚህ በኋላ መሰለል የለም በሰላም አንወጣለን በሰላም እንገባለን ግን ሁሉ ጊዜ ፓስወርዳችሁን ውስብስብ አድርጉ የፌስቡካችሁም የሁሉንም ፓስወርዳችሁን የማይገመት አድርጉ የአካውንቶቻችሁን በተለይ የፌስቡክ እና የዩቲዩብ የቴሌግራም ቻናላችሁን ፓስወርዶች የማይገመት ከካፒታል ከስሞል ከካፒታል ሌተር ከስሞል ሌተር ከቁጥር እና ከተለያዩ ካራክተሮች ቅንብር አድርጋችሁ የማይገመት አድርጋችሁ ተጠቀሙበት። ይህም ቪዲዮ ከወደዳችሁት ላይክ ሼር አድርጉ እንደዚሁም ደግሞ አዳዲሶቹ ሰብስክራይብ አድርጉ። በሚቀጥለው የሚለቃቸው የቴክኖሎጂ ቅኝት ቪዲዮዎቼ ቶሎ ቀድሞ እናንተ ጋር እንድደርስ ከፈለጋችሁ ሰብስክራይብ አድርጋችሁ የደወል ምልክቷን ንኩ። ወዳችኋለሁ። መልካም ቀን ይሁንላችሁ። ባይ ቻው። ውድድ ነው ማረጋችሁ ጓደኞቼ። ቻው።